ከመሃል አዲስ አበባ በስተሰሜን ወጣ ያለች ከሽሮ ሜዳ በላይ ያለ አጼ ምኒልክና እቴጌ ጣይቱ የነበሩበት ቦታ እንጦጦ ይባላል። ሰላም ጤና ይስጥልኝ የተወደዳችሁ ክብራትና ክብራን ተመልካቾቼ አፋይ ማርያም ልጅ ነኝ። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብ በእያላችሁበት ሰላማችሁን ያብዛልኝ። የኛ በኢትዮጵያኖች በተለይ በጣም የምንኮራበትና የጥቁሮች ሁሉ የመላው ጥቁር የድል አርማ የሆነው በእውነት ኢትዮጵያዊነታችንን የምንኮራበት ትልቁ በዓላችን ነው። ዛሬ ግን የመጣውበት በጣም እጅግ እንደምትመለከቱት የአጼ ምኒልክ ባለሟልና የእንጦጦ ስላሴ ትውስታዎችን የሚል አንድ መጽሐፍ አለ። እንግዲህ የአድዋ ድል በዓል ሲነሳ የኢትዮጵያ ኦርቶዶክስ ተዋህዶ ግንባር ቀደሙን ተወስዳለችና ከዛም ያው የቤተክርስቲያናችን ታሪክ ቤተክርስቲያናችን ምን እንዳደረገች በአድዋ ጊዜ ላይ እንግዲህ አባታችን መላከ ብርሃን ብርሃኑ ብስራት የቅድስት ድንግል ማርያም ቤተክርስቲያን ለንደን አባት የሆኑት ናቸው። እኛ አባት እንግዲህ ያዘጋጁት መጽሐፍ ነው። ከዚህ በፊት ወደ 6 መጽሐፎችን እንትን ብለዋል። ይሄ መጽሐፋቸው 20 ፓውንድ እየተሸጠ ይገኛል። ምናልባት ይሄንን መጽሐፍ ብታቁ ታሪካችንን እናቃለን፣ ማንነታችንን እናቃለን፣ ምን ኮራበት ነው። ስለዚህ ማንነታችንን ራሳችንን ዛሬ ጀርመን የግዕዝን ትምርት እየሰጠች ትገኛለችና ይሄ ግዕዝ ትምርት የኢትዮጵያ ኦርቶዶክስ ቋንቋ የሆነ ነውና በኢንተርናሽናል እየተሰጠ ይገኛልና እኔ አንዳንዴ እንደዚህ አይነት ጥያቄዎች ለምን ብዬ ጥያቄ ይፈጥርብኛል። ለምን እነሱ ማጥናት ፈለጉ? ለምን ማስተማርስ ፈለጉ የሚለው ነገር ማለት ነውና ስለዚህ ይሄንን ሁሉን ነገሮችን ስለ ታሪኩ ቤተክርስቲያኗ ያደረገችው ነገር ቤተክርስቲያኗ ያላትን ተጽኖ በመንጉሱ ጊዜ ላይ ምን እንደሰራች የሚያሳይ እጅግ ውድና ውብ የሆነ መጽሐፍ እዚህ ሁሉን ታሪካችን ተካቷል። ይሄንን መጽሐፍ ምናልባት መግዛት ለምትፈልጉ ሰዎች በየትኛውም ከለንደን ውጪ ከሆናችሁ ከአባታችን ጋር ተነጋግረን መላክ ይቻላል ማለት ነው። ስክሪኑ ላይ ባለው ስልክ ቁጥር በቴሌግራም ብታናግሩኝ እኔም ራሴ እልክላችኋለሁ ማለት ነው። 20 ፓውንድ ነው በዶላር ደግሞ 25 ዶላር ነው የሚለው። ስለዚህ ታሪካችንን ለማወቅ በጣም ማንበብ ያስፈልጋል፣ ማወቅ ያስፈልጋልና በዚህ አጋጣሚ ይሄንን መጽሐፍ ሁላችሁም እጃችሁ ላይ እንዲገባ እላለሁ ማለት ነው። እንግዲህ ሌላው ደግሞ መናገር መፈልገው በዚህ አጋጣሚ ላይ ማለት ነው እንግዲህ በርካታ መጽሐፎች አሉ። እነዚህ መጽሐፎችን እንግዲህ ሰው ፈልጎ ሊያገኛቸው አይችልም። አንዳንዴም ደግሞ ያለንበትም በስራ ጫናም በተለያዩ ወይ ደግሞ ያንን መጽሐፍ ፈልገው መግዛት እየፈለጉ ማንበብ እየፈለጉ ደግሞ ያልቻሉ ሰዎች አሉ ብያምናለሁና ምናልባት እኔ ጋር በርካታ መጽሐፎች አሉ። ለምሳሌ እንደው ጥቂቶቹን ለማሳየት ያህል ነው። በጣም ለመቅረጽ አልተመቸኝም ሁሉንም መጽሐፎች ምን መጽሐፎች እንዳሉ ፖስት ለማድረግ። ስለዚህ አሁን እነዚህ የምትመለከቷቸው መጽሐፎች እንዳለ እንግዲህ እኔ ጋር አሉ። እነዚህ መጽሐፎች በጣም በርካታ ናቸው እንደምትመለከቷቸው እንግዲህ ለማየት እንሞክራለን። እስኪ ለጥቂት ደቂቃ ያሉትን እንያቸው። مصحفوچ አሉ አሁንም በቪዲዮ ራሱ ያልገቡ መጽሐፎችም አሉ ስለዚህ እነዚህን መጽሐፎች ማንበብ የምትፈልጉ ሰዎች ካላችሁ ወይም ደግሞ እነዚህን መጽሐፎች የምትፈልጉ ሰዎች ካላችሁ እዚህ ስክሪኑ ላይ ያለው ስልክ ቁጥር በቴሌግራም ብቻ ቀጥታ አይሰራም በቴሌግራም ብቻ አድራሻችሁን ላኩልን የፖስታ ሳጥን ብቻ በመክፈል በነፃ መጽሐፉን ማግኘት ትችላላችሁ ማለት ነው ምናልባት የቀሩትን መጽሐፎችን ደግሞ እንደዚሁ ደግሞ እንዴት እንደምቀርጸው ደግሞ አይቼ ሁሉንም በደንብ እንዲገባ ያሉት መጽሐፎችንም ምናልባት ሰዓት ይስዳል ብዬ ስላሰብኩ ነው እንዳይረዝምም ብዬ ነውና አጠር አድርጌ ዋናው ሐሳቤንም በደንብ ግልጽ አድርጌ ለመናገር ፈልጌ ነው ይሄንን ቪዲዮ እየሰራሁት ማለት ነው ይሄንን መጽሐፍ ማግኘት ለምትፈልጉ ሰዎች ይሄንን መጽሐፍ ለምትፈልጉ ሰዎች የፖስታ በመክፈል ብቻ በመክፈል መጽሐፉን በነፃ ማግኘት እንደምትችሉ በዚህ አጋጣሚ መናገር ፈልጋለሁ ቶና የሚባል አንድ ወዳጄ አለ በሱ ስለሱ እንግዲህ ወደ 3 መጽሐፎችን ቃል ገብቻለሁኝና ያለበት ድረስ በፖስታ ለመላክ ቃል ገብቻለሁ ማለት ነው ምናልባት ሌሎቻችሁም ደግሞ ይሄንን መጽሐፎችን ምናልባት ማንበብ የሚፈልጉ ሰዎች አሉ መጽሐፍ የሚፈልጉ ሰዎች አሉ ታላቅ ዕውቀት ታላቋን ታከብራለች በሚለው እስማማለሁ ማለት ነው ስለዚህ ባጭሩ ማለት ነው እናንተ ወዳጅ ዘመድ ጓደኛ የሚያነብሰው ለመጽሐፍ ልዩ ፍቅር ያለው ሰው ካለ ይሄንን መጽሐፎችን በነፃ እንደሚያገኝ ይሄንን ቪዲዮ ወስዳችሁ ለምትወዱት ሰው ወይም ለማንበብ ለሚያስደስተው ሰው ብትሰጡ ይሄንን ለማለት ፈልጋለሁ ሁላችንም በተቻለ መጠን አብረን የምንጓዝበትን የምንሰራበትን እንድናደርግ ላልለይ ማለት ነው ስለዚህ ያባታችንን መጽሐፍ መግዛት ለምትፈልጉ ሰዎች ቴሌግራም ላይ አናግሩን ያላችሁበት ድረስ እናደርሳለን እነዚህን መጽሐፎችም ደግሞ መውሰድ የምትፈልጉ ሰዎች ካላችሁ በነፃ መጽሐፍ በነፃ እንሰጣለን ማለት ነው ያላችሁበት ሀገር ድረስ እንግዲህ የፖስታ ብቻ በመክፈል እናንተ መጽሐፉን ማግኘት ትችላላችሁ ማለት ነው ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ሉል እግዚአብሔር በእያላችሁ በሰላማችሁ ያብዛልኝ የአፋቲው ነው ላይክ ያደረጋችሁ እንድትወጡ በትትና ጠይቃለሁ ይጣቀማል ላላችሁት ሰዎች ደግሞ ልክ ቪዲዮውን ልክ እንደጨረሳችሁ ሁሉ ሼር እንድታደርጉልኝ እጠይቃለሁ ማለት ነው እኔ መጽሐፍን በመስጠት እንግዲህ እየተባበርኩ ነው እናንተ ደግሞ ሼር በማድረግ እንድትተባበሩ ጠይቃለሁ ማለት ነው ሰላማችሁ እንደ ምድር አሸዋ ይብዛልኝ ሻሎም